ያልተዘመረላቸው የባሬንቱ ጀግኖች 365 ቀናት በቀበሮ ጉድጓድ። በ1969 የሶማሊያ ወረራ ተከትሎ ኤርትራ ውስጥ ሻቢያና ጅብሃ በከተሞች ጥበቃ ላይ ባሉ ተነጣይ ሻለቃ ጦሮች ላይ ጥቃት በመሰንዘር ይዞታውን ያስፋፉበት ወቅት እንደነበር ይታወቃል። ናቅፋ በሻለቃ ማሞ ተምትሜ አዛዥነት 15ኛ ሻለቃ ተከቡ። በጀግናው ብርጋዴር ጀነራል ተስፋዬ ሀብተ ማርያም አንድ ሻምበል አየር ወለድ ጦር ከአውሮፕላን ዘለው የተከበበውን ጦር በመከላከል ውጊያው አጠናክሮ ከስምንት ወራት በኋላ ከበባውን በመስበርና በመውጣት ከወገን ጦር ጋር መቀላቀሉን በስፋት ይታወቃል። ከናቅፍ ቀጥሎ በከበባ ውስጥ 365 ቀናት በቀበር ጉድጓድ እርድ መሬት ውስጥ አፈር ለብሶ ለአንድ ዓመት ባሬንቱን በጠላት ሲያስደፍር የኖረው 16ኛ ብርጌድ ጀግኖች የተጓሩላቸውን ያህል ያልተዘመረላቸው እንደነርሱም የበርካታ ክፍሎች ታሪክ በተገቢው እንዲታወቅ ለዛሬ 16ኛ ብርጌድ መረጃ አቅርቤላችኋለሁ። በአራቱም ማዕዘናት እናት ሀገራችን የጦርነት አታሞ በተደለቀባትና ጦርነት በተከፈተባት ሰዓት ከተቋቋሙት ማሰልጠኛዎች ጣቢያ አንዱ የሆነው የለገዳዲ ማሰልጠኛ ጣቢያ በሶስት ወር ጊዜ ውስጥ መሰረታዊ ውትድርና ስልጠና በመስጠት ካዘመታቸው ክፍሎች አንዱ የ16ኛ ብርጌድ ነው። ይህ ብርጌድ በኮሎኔል ሰለሞን ወልዴ አዛዥነት በወቅቱ በመቶ አለቃ ብዙ አየው ዘመቻ መኮንነት እንዲሁም በረዳት ዘመቻው መቶ አለቃ መስፍን ከበደ እየተመራ በጊዜው ስመጥር ከሆኑት ሻለቃ አዛዦች መካከልም ሻለቃ ገርቢ ሁንዴንና ሻለቃ ወይም በኋላ ኮሎኔል የሆነው ጌታውን ገብረ ጊዮርጊስ እየተመራ በቀጥታው በአውሮፕላን የተጓጓዘውን አስመራ ነበር። በማሰልጠኛ ጣቢያው 41ኛ፣ 42ኛ፣ 43ኛ፣ 44ኛ ሻለቃ እየተባሉ የሚጠሩት እነዚህ ሻለቆች አነስተኛ ድጋፍ ሰጪ መሳሪያዎቻቸው 4 እና 2 እና 81 ሚሜ ሞርተር ብቻ ይዘው በድጋሜ በአውሮፓውያን ተጓጉዘው አቆርዳት በመግባት ቀደም ሲል አቆርዳትን ይጠብቅ የነበረውን የሁለተኛ ክፍለ ጦር 8ኛ ብርጌድ 1ኛ ሻለቃ ቀጠናውን በመረከብ የሻለቃውን ጦር ወደ ባሬንቱ እንዲሄድ በማድረግ ሰኔ 9 ቀን 1969 አቆርዳትን የመጠበቅ ግዳጁን መወጣት ጀመረ። አንድ ኤፒሲ ታንክ እና 8 የማይሆኑ ሪዮ ጀምስ እና ሱሪ ኮርተር የሚካሰሉት የጦር ተሽከርካሪዎችን ከ8ኛ ብርጌድ እና የሻለቃ የተረከበው ይህ ብርጌድ እስከ ሐምሌ መጨረሻ 1969 በአቆርዳት ዙሪያ ግዳጁን በአኩሪ ሁኔታ መፈጸም ላይ እያለ የናቅፍ ጦር ሰብሮ ከወጣ በኋላ አፈበት የሚገኘው ሻለቃ ጦር ስፍራውን በትዕዛዝ ለቆ ከረን ከሚገኘው ኃይል ጋር ተቀላቀለ። ከረን በሻቢያ እንዳያዝ የደርግ መንግስት በአራቱም ክፍለ ሀገራት አውራጃና ወረዳ ከተሞች ከሚገኘው የፖሊስ ሰራዊት የተወጣጣና ከተለያዩ ቦታዎች ያሰባሰበውን ኃይል ከረን ላይ ለመከላከያ ውጊያ ቢያደራጅም በስፍራ የተሰባሰቡ ኃይል ይዞት በወጣው የፖለቲካ መላክት ልዩነት ሳቢያ ተከፋፍሎ ገሚሱ ለመዋጋት ባለመፈለጉ በተፈጠረው ችግር የመከላከሉን ውጊያ በበቂ ሁኔታ ሊወጣ ይችል የነበረው ኃይል በመከፋፈሉ ምክንያት ቁርጠኞች ተዋግተው ሲሰዉ ክፍሎች እጃቸውን በመስጠት ለበርካታ ዘመን የሻቢያ መንገድና ምሽግ ቁፋሪ የጉልበትና እጅግ አስከፊ ስራ ላይ በመሰማራት አብዛኞች በአቅም መድከም እና በልዩ ልዩ በሽታዎች ሞተዋል። 16ኛ ብርጌድ የከረን በያዝ እንደታወቀ አቆርዳትን ለቆ ባሬንቱ ላይ ዙሪያ መከላከያ መስርቶ ራሱን እንዲከላከል ትዕዛዝ በተሰጠው መሰረት ባሬንቱ ገብቶ ራሱን ለመጪው ፍልሚያ ማዘጋጀት ጀመረ። የሁለተኛ ክፍለ ጦር 8ኛ ብርጌድ 1ኛ ሻለቃ ተጠቃሎ በአውሮፕላን ወደ ምጽዋ እንዲጓጓዝ እንዲሁም 16ኛ ብርጌድ ባሬንቱን የመታደግ ግዳጅ ጀመረ። በባሬንቱ ዙሪያ የሚኖሩ ማህበረሰቦች የኩናማ ብሔረሰብ አባላት በኢትዮጵያዊነታቸው የማይደራደሩ መሆናቸው ከብርጌዱ አባላት ጋር በመሆን በየትኛውም ግዳጅ ውስጥ በቀጥታ በመዋጋት ቁስለኛ በማገልገል በመረጃ ከፍተኛ እገዛ ለብርጌዱ በማድረግ ደጀን ሆኖ በመሰለፉ የ16ኛ ብርጌድ አባላት ስነ ልቦና በከፍተኛ ሊያደርግ ችሏል። ባሬንቱን ለመያዝ በፈረቀ ውጊያ የሚያካሂዱት ሻቢያ እና ጀበሃ በቀን በቀን ብርጌዱ መከላከያ ይዞታ ላይ ተኩስ በመክፈት የሚያደርጉት ሙከራ
በተዋጊዎቻቸው ሙቀትና ሙትና ቁስለኝነት ኪሳራ በየቀኑ ያጠናቅቃል። ሰራዊቱ ከቀን ወደ ቀን ሞራሉ እየጨመረና በጠላት ላይ የበላይነት እንዲይዝ ቢያግዘውም ፈታኝ ሁኔታ በውጊያ ውስጥ የተጠቀመውን ጥይትና በየቀኑ ለሰራዊት የሚያስፈልገው የምግብና የውሃ አቅርቦት እጅግ ፈታኝ ነበር። በእያንዳንዱ እንቅስቃሴ የሰው ሕይወት መገበር ግድ ነበር። ውሃ ለመቅዳት የተመደቡት ወታደሮች በተኩስ ውስጥ ሆነው መቅዳትና ሰው መቁሰልና ሞት የቀን ተቀን ተግባር ነበር። የቀበሮ ጉድጓድ ውስጥ አፈር ለብሶ አፈር ልሶ የሚዋጋው የብርጌዱ አባላት ውሃ ለመቅዳት ወይም በፓራሹት ከአውሮፕላን ላይ የሚጣል ቀለበት ወይም ጥይት ለማምጣት ከምሽግ ውስጥ ወጥቶ ይህንን ግዳጅ መፈጸም በእልህና በሲቃ ከጀብሃና ከሻቢያ ለመተናነቅ የሚሮጠው ጀግና ቁጥር ከፍተኛ መሆን የየዕለቱን ትርኢት አልፎ ከ365 ቀናት በላይ በኋላ በሁለት አቅጣጫ ወደ ስፍራው ከደረሱት የግብረ ኃይል ዘመቻ ተሳታፊ ክፍሎች ጋር ይጨባበጡ ችለዋል። በባሬንቱ ከበባ ውስጥ አንድ ዓመት ሙሉ በየቀኑ ከሁለቱም ኃይሎች ጋር የተታገተ የቆየው ብርጌድ ለመታደግ በአየር የሚጣልለት ምግብና ጥይት በሁለት ፍሪ ማሬት እየወደቀ ከሚያስከፍለው መስዋዕትነት በላይ በተራ የሚዋጉት ሻቢያና ጀብሃ አንድ ቀን እያረፉ ሲዋጉት፣ ብርጌዱ ሁሉንም ቀን በተመሳሳይ በመዋጋት ስነ ልቦናው ከፍ ያለ በመሆኑ ለእርዳታ ሲላክም በትኩረት ነበር። ለዚህ ማሳያው የመከላከያ ምሽጉን ለመስበር ሻቢያ በእልህ በከፈተ ውጊያ የወገን ምሽግ ለመሰበር በረድፍ በረድፍ ሆኖ የሚመጣውን ተዋጊ ቁጥር ከፍተኛ በመሆኑ ድጋፍ እንዲሰጥ ጥያቄ የሚቀርብለት የኢትዮጵያ አየር ኃይል ምላሽ የሚሰጠው በተቃዋሚ መሪዎች አበራጅነት ጭምር መሆኑ በተግባር በአውዱ ግንባር ታይቷል። ለዚህ የአንድ ቀን ክስተት መጥቀስ ይቻላል። ባሬንቱ ግንባር በኤ5ኢ በተደጋጋሚ እየመጣ የአየር ድብደባ የሚፈጽም አብራሪ ከፍተኛ መኮንን የአየር ኃይል አዛዥ የነበሩት ሜጀር ጀነራል አማ ደስታ በግዳጃቸው አንዱ ቀን አውሮፕላናቸው ይመታል። ድብደባውን በጥልቀት ከብርጌዱ ቀጠና እርቆ ወደ ሸምበቆና ቀይ ኩሪ የሻቢያ መንጋ እየተከተለ ይመታል። ወዲያውኑ ለ16 ብርጌድ አየር አስተኳሽ የሚጠቀምበትን ራዲዮ ተመትቻለሁ ሲል ይገልጻል። በወቅቱ ኮሎኔሉ አማ ብርጌዱ የሰጠውን መልስ እንደምንም ወደ ፎርቶ የብርጌዱ ማዘዣ ተጠግተ በፓራሽት ውረድ እየፈለግከው ይሆናል፣ ቦታውን በአንድ የመቶ እንሸፍናለን በተባሉት መሰረት አውሮፕላኑ አየር ላይ ለቀው በፓራሽት ይወርዳሉ። ጦሩም በአንድ የመቶ ጦር ዘግቶ የአየር ኃይሉን አዛዥ ፓይለት ፎርቶ ወደ ብርጌዱ ማዘዣ በመውሰድ አዳር አድርገው በማግስቱ በተላከ ሄሊኮፕተር ወደ አስመራ ተመልሰዋል። የባሬንቱ ጀግኖች መፍለቂያ 16ኛ ብርጌድ እስከ ቀይ ኮከብ ድረስ በአቆርዳ የሻቢያ የእግር ውስጥ እሳት ሆኖ ቆይቶ 26ኛ መካናይዝድ ብርጌድን በእግረኛ ሻለቆቹ በሰው ኃይል ለማጠናከር በመፈለጉ 16ኛ ብርጌድ ስሙ ሳይጠፋ በመረብ ግንባር ታሪክ ከሰራው 26ኛው ሜጀር ብርጌድ ጋር ተቀላቅሎ 6ኛው ሰንጥቅ ሜጀር ብርጌድ ተብሎ እንዲጠራ በመወሰኑ በዚሁ መጠሪያው እስከ 1983 ግንቦት 16 ቀን በኤርትራ ወይቶ ወደ ሱዳን ከተሰደደው ሰራዊት ጋር ሱዳን መግባት ችሏል።